እንኳን ደስ አለዎት ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም ፎርምወርክስ የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ ቴራስ፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር። ባለ አንድ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለሳይት ጉብኝት በ0987878256 ወይም በ0987878255 እና በ0987878221 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በአካሉ ላይ የእስራኤልን ዋና ከተማ ቴላቪቭ የሚል ስያሜ የተጻፈበት ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን የእስራኤል ጠላት ሀገር በሆነችው ሊባኖስ ዋና ከተማ ቤሩት ማረፉን ተከትሎ የሊባኖስ ባለስልጣናት ከፍተኛ ቁጣቸውን ያሰሙ ሲሆን አውሮፕላኑ በጎኑ ላይ ያረፈውን የእስራኤልን ዋና ከተማ ቴላቪቭ የሚል ስያሜ በአስቸኳይ ልጦ ካላነሳ በስተቀር አውሮፕላኑ ፈጽሞ ከሊባኖስ አይነሳም ማለታቸውን ተከትሎ እስካሁን የኢትዮጵያ አየር መንገድ የዘገባ እስከተጠናከረበት ሰዓት ድረስ በሊባኖስ በቁጥጥር ስር ውሎ ተይዞ ይገኛል። ጉዳዩን አስመልክቶ የማስደምጣችሁ ዘገባ ይኖራል። በሌላ ዜና ቲክቶክን በተመለከተ የቲክቶክ እናት ድርጅት የሆነው ባይት ዳንስ ይፋ እንዳደረገው ከሆነ ቲክቶክን ለአሜሪካ ባለሀብት ፈጽሞ አሳልፎ እንደማይሰጥና አሳልፎ ከመስጠትና ለአሜሪካ ባለሀብት ከመሸጥ ይልቅ መዘጋትን እንደሚመርጥ የቻይናው ባይት ዳንስ ይፋ አድርጓል። ጉዳዩን አስመልክቶ የቲክቶክን ውሳኔ በዝርዝር የማስደምጣችሁ ይሆናል። በሌላ በኩል የቱርክ የባህር ኃይል የጦር መርከቦች በሶማሊያ ባህር ዳርቻ ደርሰዋል። ለመሆኑ ይህ ለኢትዮጵያ ስጋት ይፈጥራሉ የሚለውን የምስራቅ አፍሪካው የፖለቲካ ተንታኝ የሰጡትን ትንታኔ የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች ከቀናት በፊት የብሔራዊ ደህንነት ምክር ቤት ባወጣው መግለጫ ህወሓት በአስቸኳይ ትጥቁን እንዲፈታ ማሳሰቢያ ሰጥቶ ነበረ። ይህንን ተከትሎ ህወሓት ለብሔራዊ ደህንነት ምክር ቤቱ ምላሽ ሰጥቷል። ጉዳዩን አስመልክቶ የህወሓትን ምላሽ የማስደምጣችሁ ይሆናል። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ ግብዣ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በአካሉ ላይ የእስራኤል ዋና ከተማን ቴል አቪቭ የሚል ጽሑፍ የተጻፈበት ንብረትነቱ የኢትዮጵያ አየር መንገድ የሆነ አውሮፕላን ከእስራኤል ጋር ጠላት በሆነችው ሊባኖስ ማረፉን ተከትሎ የሊባኖስ ባለስልጣናት ከፍተኛ ቁጣ ያሰሙ ሲሆን ንብረትነቱ የኢትዮጵያ አየር መንገድ የሆነው ይኸው አውሮፕላን የጠላት ሀገር እስራኤልን ዋና ከተማ ቴል አቪቭ የሚለውን ስም ከአካሉ ላይ ካልፋቀ በስተቀር አውሮፕላኑ እንደማይነሳ ይፋ ያደረጉ ሲሆን ይህ ዘገባ እስከተጠናከረበት አርብ ማለዳ ድረስ አውሮፕላኑ ስለመነሳቱ የሚጠቁም መረጃ አልተገኘም። ንብረትነቱ የኢትዮጵያ አየር መንገድ የሆነና በአካሉ ላይም የእስራኤልን ዋና ከተማ ቴል አቪቭ የሚል ጽሑፍ ያረፈበት አውሮፕላን በትናንትና ዕለት ሊባኖስ በሚገኘው ራፊ ካሪሪ አየር ማረፊያ ማረፉን ተከትሎ የሊባኖስ ባለስልጣናት ከባድ ቁጣቸውን የገለጹ ሲሆን ሊባኖስ በአሁኑ ወቅት በቀጥታ ከእስራኤል ጋር ግልጽ ጦርነት ላይ ትገኛለች ያሉት የሊባኖስ
የሊባኖስ ባለስልጣናት አየር መንገዱ የእስራኤል ዋና ከተማ የሆነችውን ቴል አቪቭ የሚል ጽሑፍ በአካሉ ላይ እንዳለበት ወደ ሊባኖስ መግባት ጭምር አልነበረበትም፣ ይህ ንቀት ነው በማለት ብስጭታቸውን መግለጻቸውን ዘ ናሽናል ኒውስ በዘገባው አስታውቋል። ጉዳዩን አስመልክቶ አውሮፕላኑ እንዳይነሳ ትዕዛዝ የተሰጠ ሲሆን ከአካሉ ላይ ቴል አቪቭ የተሰኘውን ስም እስካላጠ ድረስ እንዳይነሳም ታግዷል። ምንም እንኳን የኢትዮጵያ አየር መንገድ አውሮፕላኖቹ ለመጀመሪያ ጊዜ በረራ ያደረጉባቸውን ከተሞች ስያሜ በትንሹ በአውሮፕላኖቹ አካል ላይ እንዲጻፉ የማድረግ የተለመደ አሰራር እንዳለው የገለጸ ቢሆንም የሊባኖስ ሲቪል አቪዬሽን ባለስልጣናት የአየር መንገዱ የትኛውም አውሮፕላን በሊባኖስ ራፊክ አሪሪ አየር ማረፊያ ከመድረሱና ከማረፉ በፊት በላዩ ላይ ምንም አይነት ከጠላታችን እስራኤል ጋር የተገናኘ አርማ ወይም ምልክት ወይም ጽሑፍ እንደሌለበት በማረጋገጥ አስፈላጊውን እርምጃ መወሰድ ነበረበት ሲሉም የኢትዮጵያ አየር መንገድ ፈጽሞታል ላሉት ጉዳይ ብስጭታቸውን የገለጹት ባለስልጣናቱ አውሮፕላኑ ከሊባኖስ ከመነሳቱ በፊትም በላዩ ላይ ያለውን ቴል አቪቭ የሚል ጽሑፍን ልጦ እንዲያነሳ መጠየቁን በዘገባው ተመልክቷል። ከወራት በፊት በእስራኤልና ሐማስ መካከል በተቀሰቀሰው ግጭት በሊባኖስ የሚገኘው ሄዝቦላ ታጣቂ ቡድንና የእስራኤል ኃይሎች በእስራኤልና ሊባኖስ ድንበር ላይ በተደጋጋሚ ከባድ የተኩስ ልውውጦችና ጥቃቶችን ሲያደርሱ መቆየታቸው የሚታወቅ ሲሆን ምንም እንኳን ከወራት በፊት በተቀሰቀሰው በዚህ ግጭት ወቅትም ውጥረቱ የተባባሰ ሲሆን በኢራን የሚደገፈው ሄዝቦላ በደቡባዊ ሊባኖስ አካባቢዎችም በመስፈር በተለይም ደግሞ አዋሳኝ በሆኑ የሰሜን እስራኤል አካባቢዎች ላይ ከባድ ጥቃት በእስራኤል ላይ እየሰነዘረ እንደሚገኝ የጠቆመው ዘገባው ከቀናት በፊትም ሄዝቦላ በሰሜን እስራኤል በሚገኙ ሁለት ወታደራዊ ካምፖች ላይ ጥቃት ሲፈጽም በምላሹ እስራኤል በደቡባዊ ሊባኖስ ሃኒ በተባለው መንደር ላይ በፈጸመው ጥቃት ሁለት ንጹሐን ሰዎች መገደላቸውን፣ ስድስት ሰዎች ደግሞ መቁሰላቸውን የሊባኖስ መንግስት መግለጹ አይዘነጋም። በጠላትነት ላይ ያሉ ሁለቱ ሀገራትም ፈጽመው የማይደራረሱ ሲሆን ይህንን በሊባኖስ ያረፈው ንብረትነቱ የኢትዮጵያ አየር መንገድ የሆነው አውሮፕላን የጠላት ሀገር የሚሏትን የእስራኤልን ዋና ከተማ ስም መያዙን ተከትሎ አውሮፕላኑ እንዳይነሳ ትዕዛዝ መሰጠቱን ተከትሎ አሁንም የኢትዮጵያ አየር መንገድ ንብረት የሆነው አውሮፕላን በቤሩት እንደቆመ ይገኛል። በሌላ ዜና ከጥቂት ወራት በፊት በሶማሊያና ቱርክ መካከል ተደርሶ እንደነበረ በተገለጸው ወታደራዊ ስምምነት ተከትሎ የቱርክ የባህር ኃይል የጦር መርከብ ከሰሞኑ በሶማሊያ የባህር ዳርቻ መድረሱ ተሰምቷል። በኢትዮጵያና ሶማሌላንድ መካከል የወደብ የመግባቢያ ስምምነት ከተፈረመ በኋላ ከኢትዮጵያ ጋር ከባድ ውጥረት ውስጥ የገባችው ሶማሊያ ከቱርክ ጋር ወታደራዊ ትብብር ለማድረግ መስማማቷ የሚታወቅ ሲሆን ስምምነቱን ተከትሎ ቱርክ የባህር ኃይል መርከብ ወደ ቀጠናው መጠጋት በሶማሊያና ቱርክ መካከል ያለውን ግንኙነት መጠናከሩን እንዲሁም በሶማሊያ ውስጥ ያለው የባህር ኃይል ችግሮችን በመፍታት የባህር ኃይሉን ከማጠናከርም ባለፈ የአየር ኃይል እንዲመሰረት እድል እንዲፈጥር ነው ያሉት የአፍሪካ ቀንድ የፖለቲካ ተንታኝ አቶ አብዱራህማን ሰኢድ አብዱርሃሺም ሶማሊያ ረዥም የባህር ዳርቻ ያላት ሀገር ከመሆኗን ባለፈ በባህር ውስጥ የነዳጅን ጨምሮ ሌሎችንም ሀብቶች በመኖራቸው ይህንን በመጠቀም የባህር ኃይል ከማስፈለጉም ባሻገር በኢትዮጵያና ሶማሌላንድ መካከል የተደረሰውን ስምምነት ተከትሎም ሶማሊያ ስምምነቱን የግዛቴን አንድነት የጣሰ ነው በሚል ባነሳቸው ተቃውሞ በሶማሊያና ኢትዮጵያ መካከል የተካረረውን ውጥረት ሌላኛው ሶማሊያን የባህር ኃይሏን ለማጠናከር የፈለገችበት ምክንያት ሊሆን እንደሚችል አስታውቀዋል። የባህር ኃይል መርከቧን ሶማሊያ መድረሷን ተከትሎ የሶማሊያ የቱርክ አምባሳደር በሰጡት አስተያየትም የሶማሊያ ደህንነት ከዚህ በኋላ የእኛም ደህንነት ነው ማለታቸውን ቢቢሲ በዘገባ ያስታወቀ ሲሆን መሰል ዲፕሎማሲያዊ አስተያየቶችን መስጠት የተለመደ እንደሆነ የገለጹት አቶ አብዱራህማን ሀገራቱን መሰል ስምምነቶች ውስጥ ሲገቡ ትብብራቸው አንደኛው ሀገር ላይ ጥቃት ቢፈጸም ወይም ግጭት ቢኖር እንኳን ድጋፍ እስከማድረግ የሚደርስ
እንደሆነ ጠቅሰው በቅርቡም የግብጹ ፕሬዝዳንት አብዱል ፈታህ አልሲሲም ተመሳሳይ አስተያየት መስጠታቸውን በማስታወስ ሶማሊያ የአረብ ሊግ አባል እንደመሆኗ መጠን ሊጉም ይህንኑ ተቃውሞን የሚያራምድ በመሆኑ ሶማሊያም ማጥቃት የአረብ ሊግን እንደማጥቃት ተደርጎ ስለሚቆጠር ሀገራቱ በሶማሊያ ድጋፍ እንደሚያደርጉ መልእክት ለማስተላለፍ አቅደው ያደረጉት እንደሆነ አመልክተዋል። ምንም እንኳን ቱርክ ከኢትዮጵያ ጋር የተለያዩ ስምምነቶችን ማድረግ የቻለችና ጥሩ ግንኙነትም ያላት ቢሆንም ኢትዮጵያ ባልተለመደ መልኩ የሉዓላዊነት እውቅና ካልተሰጣት ሶማሌላንድ ጋር በደረሰችው ስምምነት በኢትዮጵያና በሶማሊያ መካከል ግጭት ቢፈጠር አለም ኢትዮጵያ ሰራዊቷን ወደ ሶማሌላንድ የምትልክ ከሆነና ሶማሊያም ጉዳዩን በኃይል ለመፍታት የምትወስን ከሆነ ቱርክ ከሶማሊያ ጎን እንደምትሰለፍ የሚገልጹት እኚሁ የፖለቲካ ተንታኙ በተቃራኒው ሶማሊያ በቀጠናው በተለይም በወታደራዊ አቅማ ደካማ መሆኗን ተከትሎ ወታደራዊ ስምምነቱ ሌላ ሀገር ወይም ሌላ ኃይል ጥቃት እንዳይፈጽም በቀጠናው ሌላ ቀውስም እንዳይፈጠር አስቀድሞ ለመከላከል ሊረዳ እንደሚችል አስታውቀዋል። በሌላ ዜና የቲክቶክ ባለቤት የሆነው ባይት ዳንስ ኩባንያም ቲክቶክን ለአሜሪካ ከመሸጥ ይልቅ መዘጋትን እንደሚመርጥ በይፋ አስታወቀ። በአጭር ጊዜ በርካታ ተጠቃሚዎችን ማፍራት የቻለው የቪዲዮ ይዘት ማጋሪያ የሆነው ቲክቶክ ባለቤት የቻይና ኩባንያ ባይት ዳንስ በአሜሪካ የጸደቀውን ሕግ ተከትሎ በአንድ አመት ጊዜ ውስጥ የቲክቶክን ድርሻ ለአሜሪካ መሸጥ ከቻይና እንዲላቀቅና ይህንንም የማይፈጽም ከሆነ በአሜሪካ ከሚገኙ 170 ሚሊዮን ተጠቃሚዎቹ ለአንዴና ለመጨረሻ ጊዜ እንደሚለያይና እንደሚዘጋ በአሜሪካ ኩባንያዎችም ከሚተዳደሩ አፕልና ፕሌይ ስቶርን ጨምሮ ከኢንተርኔት ፕሮቫይደሮችም እንደሚታገድ የተወሰነበት ቢሆንም ኩባንያው በቲክቶክ ጉዳይ በተላለፈው ውሳኔ እስከ መጨረሻው ያሉትን የሕግ አማራጮች በመጠቀም ለመከራከር እንደሚሞክር ይህ ካልሆነ ግን ፈጽሞ ለአሜሪካውያን ቲክቶክን እንደማይሸጥ ልታውቁት ይገባል ያለው ባይት ዳንስ አሳልፌ ከመሸጥ መዘጋትን እመርጣለሁ ብሏል። ባይት ዳንስ በሰጠው መግለጫ በአሁኑ ወቅትም ቲክቶክን ተመራጭ ያደረገው መተግበሪያውን የሚሰራበት አልጎሪዝም ለኩባንያው እንደ ዋና ነገር እንደሚቆጠር፣ በዚህም አልጎሪዝም መተግበሪያውን አሳልፎ ለመሸጥ ኩባንያው ፈቃደኛ እንደማይሆን የጠቆመው ዘገባው ኩባንያው ባይት ዳንስ ካሉት የተለያዩ ገቢዎች አንጻር ቲክቶክ አነስተኛውን ድርሻ የሚይዝ በመሆኑ መተግበሪያውን ለአሜሪካ ገዢ በመሸጥ አልጎሪዝሙን አሳልፎ ለአሜሪካ ከመስጠት ይልቅ አሜሪካ ውስጥ መታገድን እንደሚመርጥ የጠቆመው ሮይተርስ በዘገባው እንዳስታወቀው ምንም እንኳን የመተግበሪያውን ከአሜሪካ መታገድ በንግድ ደረጃ የተወሰነ ተጽዕኖ ቢኖረውም ባይት ዳንስ የቲክቶክ መሰረት ነው ያለውን አሰራር ለመተው ፈቃደኛ እንደማይሆንና ኩባንያውም በራሱ ሚዲያ ቱቲያኦ ላይ በሰጠው መግለጫ ቲክቶክን ለመሸጥ ፈጽሞ እቅድ እንደሌለውም ይፋ አድርጓል። የቲክቶክ ዋና ስራ አስፈጻሚ የሆኑት ሹጂ ቺው ፕሬዚደንት ጆ ባይደን ሴኔቱ ያጸደቀውን አዋጅ በፊርማቸው ማጽደቃቸውን ተከትሎም በሰጡት አስተያየትም ኩባንያው ህጉን ውድቅ ለማድረጉ የትኛውም ህጋዊ መንገድን እንደሚጠቀም ገልጾ ህጉ 170 ሚሊዮን አሜሪካውያን የሚጠቀሙበት ተወዳጅ መተግበሪያን በማገድ ሀሳብን በነጻነት የመግለጽ መብታቸውን የሚጋፋ ነው ማለታቸውን የጠቆመው ዘገባው በአሜሪካ የጸደቀውን ህግ ተከትሎ የመተግበሪያውን ድርሻ ከ9 ወር እስከ 1 አመት ባለው ጊዜ ውስጥም ለአሜሪካ እንዲሸጥ ሲወስን በምክር ቤትና በሴኔት አመራሮች በኩል ባለው ወቅታዊ አቋም መሰረት ቲክቶክ እንደተባለውም ድርሻውን አሳልፎ የማይሸጥ ከሆነ መታገዱ እንደማይቀርለት የተጠቀሰ ሲሆን አሁን ቲክቶክ እንዳሳወቀው በየትኛውም አማራጭ ለመቀጠል እሞክራለሁ፣ ነገር ግን ይህንን ካለፈና ህጉ የሚጸድቅ ከሆነ ከመሸጥ ይልቅ መዘጋትን እንደሚመርጥ ቲክቶክ በይፋ አቋሙን አሳውቋል። በመጨረሻ በፕሪቶሪያው የሰላም ስምምነት መሰረት ጦርነትን በፖለቲካዊ መፍትሄ ለመቋጨት የመልሶ ማቋቋምና መልሶ ግንባታ ስራዎች እየተከናወኑ ቢሆንም የህወሓት ታጣቂዎች ትጥቅ መፍታት ከቀሪ ስራዎች ውስጥ እንደሆነ የብሔራዊ ደህንነት ምክር ቤት ከዚህ ቀደም ለሰጠው መግለጫ ህወሓት ምላሽ ሰጠ። በአንድ ሀገር ከመንግስት የመከላከያ ኃይል ውጪ ሌላ የታጠቀ ኃይል እንዲኖር ህገ መንግስቱ እንደማይፈቅድና ከክልሎችም በክልል ደረጃ
ደረጃ ህግ ለማስከበር ከመያስፈልጋቸው ፖሊስና ሚሊሻን ባለፈ የታጠቀና የተደራጀ ሰራዊት ፈጽሞ እንደማይኖራቸው መደንገጉን ተከትሎ በስምምነቱ መሰረትም የህዋት ታጣቂዎች ትጥቅ መፍታት እንዳለባቸው የገለጸው ምክር ቤቱ በጦርነቱ የተፈናቀሉትን ለመመለስና ለማቋቋም የተደራጁ ስራዎችንም እልባት ማግኘት እንዳለባቸው በማንሳት ካለፈው ስህተት አለመማር የመጀመሪያውን ስህተት ከመስራት የባሰ ነው። ካለፈው ስህተታቸው ከማይማሩ ዛሬም ተመሳሳይ ችግር ለመፍጠር ከሚከጅሉ ሁላችንም ተባብረን አደም ማስገዛት ይኖርብናል ማለቱን ያስታወሰው አሜሪካ ድምጽ ራዲዮ የማንነትና አስተዳደር ወሰን ጥያቄ ያለባቸው አካባቢዎችም ጉዳይ እልባት መስጠት እንዲቻል በስምምነቱ የተቀመጠውን አቅጣጫ ተግባራዊ መደረግ አለባቸው ብሏል። በጉዳዩ ላይ ምላሽ የሰጡት የህዋት ጽህፈት ቤት የፕሮፓጋንዳ ዘርፍ ኃላፊ አቶ ኢያሱ ተስፋይ ፓርቲያቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ሰላም ስትራቴጂካዊ ምርጫው እንደሆነ ጠቅሰው በስምምነቱ መሰረት የፌዴራሉ መንግስት ከመከላከያ ሰራዊት ውጪ ያሉ ታጣቂ ኃይሎችን ከክልሉ ማስወጣት አለበት ሲሉ ትጥቅ መፍታት በሰላም ስምምነቱ መሰረት ትክክል እንደሆነ በመጠቆም ከአንድ ዓመት በፊት በከባድ የጦር መሳሪያ ርክክብ መካሄዱንና በርካታ የህወሓት ታጣቂዎችም ያለማቋቋሚያ ገንዘብ ጭምር እንዲበተኑ መደረጋቸውን ሲገልጹ እንደ ትግራይ ህዝብ ፖለቲካዊ ጥያቄዎችን ከተመለሱ ወደ ልማትና ዲሞክራሲ ግንባታ ስራችን መመለስ እንፈልጋለን ማለታቸውን የጠቆመው ዘገባ ሰላም ከማንም በላይ ስትራቴጂካዊ ፍላጎታችን ቢሆንም ያ ሰላም ከጥያቄዎችም መመለስ ጋር መያያዝ ያለበት እንጂ ጥያቄዎቹ ሳይመለሱና መብታችን ሳይከበር ሰላም ዝም ብሎ የሚመጣ አይደለም ሲሉ ተደምጠዋል። በህወሓት በኩል የፕሪቶሪያው ስምምነት ከሚያዘውም አስቀድመን ትጥቅ የማስፈታት ስራ ጀምረናል ያሉት አቶ እያሱ ከነበረን ሰራዊትም በርካታ ቁጥር ያለው ትጥቁን እንዲፈታ መደረጉን ያስታወቁ ሲሆን በስምምነቱ መሰረትም የፌዴራሉ መንግስት ከኢትዮጵያ መከላከያ ሰራዊት ውጪ ያሉ ኃይሎችም ከትግራይ ክልል አስተዳደራዊ ወሰን እንዲወጡ ማድረግ እንደሚገባው ጠቅሰው ትጥቅ ሙሉ በሙሉ የማስፈታት ሁኔታ የሚፈጠረው ትግራይ በሰላማዊ ሁኔታ ታጣቂ ኃይሎች በምዕራብ ትግራይና በጸለምት እንዲሁም በደቡብ ትግራይ እስካሁን ድረስ ህዝባችንን ለብዙ መከራ እየዳረጉ ያለበት ሁኔታ በመኖሩ መንግስት እነዚህን ኃይሎች ትጥቃቸውን እንዲፈቱ የማድረግ ኃላፊነት እንዳለበትና የህወሓትንም ትጥቅ በማስፈታት ረገድ በስምምነቱ መሰረት አስፈላጊውን የማቋቋሚያ በጀት መመደብ እንዳለበትም ሊታወቅ ይገባል ማለታቸውን ተዘግቧል። ከቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ቆዩ።